فيك سلام وفكري وعريت كريسوس أنتمو. بسم الله وولد ومنفس قدوس أهدو أملاك أمين. سلام لكلكم إما عودة نات زجيز أهو وأهات سلام إبلكمو إما أودت نات زجئز سلام إغزي أبهر يهدر برائل كلنا بزاريو بكفل هيا يجئز تمرتاحشن سلا عرفت نجر إدغت وين مسفافات نمارالن يعرفت نجر وين ميأقلالز إدغت مالتنو يل ممد جئزن كماتنا تعرفو يسنسو في اللاغوت لالو هلو اجيق تاك عامينو سلزي بدنب لنكتاح تلو يقبال في عامنالو كزي بتاج يمي جنيوتن يعرفت نجراتون عاق امامت ترقومنا انديت عرفت نجراتو لسفافو وين ملادقو اندى چالو بتلقات ماستوال عالبن ياندان داچنم يراساچنن عرفت نجرات بمسرات وين بمفتر لممد نادرك بجز كاكاتن بامارينيا يسران وده جئزن كايروالن اهونم وده جئز ما كايرو يمي كبدن كهونا عبرن سلم من سراو بامارينيا بچا مسرات انشلالن مالتنو سلزي لك زيلاين داس كمتكوت درجة بدرجة عرفت نجراتون انديت ما صادقن دمنيشل مسرات اللبن مالتنو عندن يامسالي مرد اي امارة مرد مالت اندم التوقو التماري مالتنو اي امارة اووكا مالتنو تماري اووكا يه يتموالا عرفت نجرنو انكس انا بالبيت سلالو يتموالانو ما سريان كسالو يا عرفت نجرو بالبيت هل ينن لما صادق تماريو اووكا يتبالو النجر مج امرنو سلزي من وين منتا منت يميلون تياكي اسكتلال مالتنو بمهونوم تسابين النج امرالن يميساب نجرن النج امرالن مالتنو ملسون بميكتلو بهولتن يو مسالين الملكات مرد ايمارة لسانة سلزي مجمريا تماري اووك ابلنال منين دا اووك عال تاكسنم الزيلاي ياووك او نجر تاكسن مالتنو مرد ايمارة لسانة عند تسابي نجرن اوبجكتن چمرن مالتنو تماري قوانقوان اووك يهم يتموالا تياكينو اهونم جن ماسفات نيشلالن انديت يمن تماري يمن قوانقوا لمسالي تماري اووك ويم قوانقوان اووك ابلنال تماري ويمن تماري نو قوانقواوس من عينات قوانقوانو سلازي نزيهن نگروش ما يتعلبن تماري وقوانقوان اووك ابلنال يمن تماري نو ياووك وقوانقواس من عينات نو سلازي يمن تماري يمن قوانقوا بلن مت ايك مچال عالبن مالاتنو عرفت نگرون لما سادق مل سلام اغنيت تماريو يمن تمارين دهونا نا يتمارو وينم ياووكو من عينت قوانقوان دهونا ملسن نسات عالن مالاتنو ملسون قوانقوان يميلي هونا يمي قطلون عرفت نگرن ملكات سوستن يوان مالاتنو مردع اغيز اي مر لسان اغيز الزيلة هون يبلت يتموع اللهون مالتنو عندن يوم يتموع اللانو هلتن يوم يتشال يتموع اللانو سوستن يوم دقم يبلت يتموع اللهون سلزي مردع قئز عائمر لسان قئز يقئز تماري يقئز قوانقوا ويم يقئز قوانقوا ناووك أبلنا عالن مالتنو تماريو يمن تماري نو يقئز تماري مهونو ناووك ياووك او نغر من دنو يقئز قوانقوا مهونو ناووك አሁን ምህንን አረፍተ ነገር ማሳደግ እንችላለን እንዴት አወቀ ያወቀበት መንገድና ያወቀበት ዘዴ መገለጽ አለበት
ተምሮ ነው ወይንስ ተገልጾለት? ያወቀበትን ሁኔታ ወይም መንገድ በመግለጽ እንዴት ለሚለው ጥያቄ መልስን እንሰጣለን ማለት ነው። መልሱ ተምሮ የሚል ይሆናል። ወደፊት የሚቀጥለውን አረፍተ ነገር እንመልከት። አራተኛውን ማለት ነው። መርዳአ ግዕዝ አእመረ ልሳነ ግዕዝ ተምህሮ። ስለዚህ ምን ጨመርን? ተምህሮ የሚለውን ጨመርን ማለት ነው። የግዕዝ ተማሪ የግዕዝ ቋንቋን ተምሮ አወቀ። በመጀመሪያው ጥያቄያችን ተማሪው ምን አይነት እንደሆነ ማናቅም ነበር። የሆነ ነገር ማወቁን ነው የምናውቀው። ከዚያ ቀጥለን ምን አወቅን? ቋንቋን አወቃን። ቀጥለን ደግሞ ተማሪው የምን ተማሪ ነው? ያወቀው የቋንቋ አይነት ምንድን ነው? ተማሪው የግዕዝ ተማሪ ነው። ያወቀውም የግዕዝን ቋንቋ መሆኑን አወቅን። እንዴት አወቀ ለሚለው ደግሞ ተምሮ አወቀ። የግዕዝ ተማሪ የግዕዝ ቋንቋን ተምሮ አወቀ። አሁንም ይህንን ማሳደግ እንችላለን። እንዴት እናሳድጋለን? ከማን ወይም ከምን ተምሮ ነው ያወቀው? ተምሮ ብለናል። ማን እንዳስተማረው፣ እንዴት እንደተማረ፣ የት እንደተማረ ግን አላወቅንም። ከመምህር ነው ወይም ኦንላይን ነው ወይንም መጽሐፍን ከመጽሐፍ ነው? ስለዚህ መልሱን ማግኘት አለብን። መልሱ ከአውደ ጥናት የሚል ይሆናል። ወደፊት ቀጣዩን አረፍተ ነገር እንመልከት። አምስተኛውን አረፍተ ነገር ማለት ነው። መርዳአ ግዕዝ አእመረ ልሳነ ግዕዝ ተምህሮ እምነ አውደ ጥናት። አሁን አረፍተ ነገሩ እያደገ ሄደ። የግዕዝ ተማሪ የግዕዝ ቋንቋን ከአውደ ጥናት ተምሮ አወቀ። አሁንም ይህ አረፍተ ነገር የበለጠ ሊያድግ ይችላል። እንዴት እናሳድግ? ጥያቄ መፍጠር መቻል አለብን። አውደ ጥናት ምንድን ነው? ከአውደ ጥናት ተምሮ አወቀ ብለናል። አውደ ጥናት ምንድን ነው? ሰው ነው? ቦታ ነው? ቦታ ከሆነ ምን አይነት ወይም የምን ቦታ? ሰው ከሆነ ምን አይነት ሰው? መምህር ነው? ተማሪ ነው? ወንድ ነው? ሴት ነው? ስለዚህ ከአውደ ጥናት ተምሯል ብለናል። አውደ ጥናት ምንድን ነው? መልሱ ከግዕዝ መማሪያ ቦታ ወይም ከግዕዝ ትምህርት ቤት የሚል ይሆናል። ምክንያቱም አውደ ጥናት የግዕዝ ትምህርት ቤት ነው፣ ግዕዝ የምንማርበት ቦታ ነው። ያው ኦንላይንም ቢሆን ግዕዝ የምንማርበት አድራሻ ነው ማለት ነው። መልሱን ከሚቀጥለው እንመልከት። ከስድስተኛው አረፍተ ነገር ማለት ነው። መርዳአ ግዕዝ አእመረ ልሳነ ግዕዝ ተምህሮ እምነ አውደ ጥናት ዘግዕዝ። አሁን አንድ ነገርን ጨመርን፣ አንድ አገባብን፣ አንድ ቃልን ጨመርን ማለት ነው። መርዳአ ግዕዝ አእመረ ልሳነ ግዕዝ ተምህሮ እምነ አውደ ጥናት ዘግዕዝ። ዘግዕዝ የሚለውን ቃል ጨምረናል። የግዕዝ ተማሪ የግዕዝ ቋንቋን ማጥኛ ከሆነችው ከአውደ ጥናት ወይም ከግዕዝ ትምህርት ቤት የግዕዝ ቋንቋን ተምሮ አወቀ። አሁን እዚህ የተሟላ ነገር አለን። ከአንደኛው፣ ከሁለተኛው፣ ከሶስተኛው፣ ከአራተኛው፣ ከአምስተኛው፣ ከስድስተኛው የበለጠ ነገር ደግሞ መፍጠር አለብን። የግዕዝ ተማሪ የግዕዝ ቋንቋን ማጥኛ ከሆነችው ከአውደ ጥናት ወይም ከግዕዝ ትምህርት ቤት የግዕዝ ቋንቋን ተምሮ አወቀ ብለናል። ሌላስ ምን አወቀ? አንድ የግዕዝ ተማሪ ግዕዝን ካወቀ በኋላ የሚቀጥለው ደረጃው ምንድን ነው? ብዙ ጊዜ ግዕዝ የሚያውቁ ሰዎች የቅኔ ሰዎች ናቸው። ቅኔ ይማራሉ ማለት ነው። ቅኔን ይቀኛሉ። ስለዚህ ተማሪው ተጨማሪ ነገር የተማረው ምንድን ነው ብለን መጠየቅ አለብን። መልሱ ቅኔንም ጭምር የሚል ይሆናል። መልሱን ከሚከተለው አረፍተ ነገር ውስጥ እንመልከት። ከሰባተኛው አረፍተ ነገር ማለት ነው። መርዳአ ግዕዝ አእመረ ልሳነ ግዕዝ ወቅኔ ተምህሮ እምነ አውደ ጥናት ዘግዕዝ። የግዕዝ ተማሪ የግዕዝን ቋንቋ ወይም የግዕዝ ቋንቋን ማጥኛ ከሆነችው ከአውደ ጥናት ወይንም ከግዕዝ ትምህርት ቤት የግዕዝ ቋንቋን እና ቅኔን ተምሮ አወቀ። አሁን ይሄ ከአንደኛ እስከ ስድስተኛ ካሉት ሁሉ የተሻለ ነው ማለት ነው። ሁሉም ግን የተሟሉ አረፍተ ነገራት ናቸው። እዚህ ላይ ነጥባችን ምንድን ነው? ደብዳቤም እንኳ ለመጻፍ እንቸገራለን። ምክንያቱም እንዴት አድርገን አረፍተ ነገሩን እንዴት ማስፋት እንደምንችል እንዴት አድርገን ማሳደግ እንደምንችል ስለሚያቅተን ማለት ነው። ስለዚህ በጣም ጠቃሚ ነው። እዚህ ነጥባችን ምንድን ነው? አንድን አነጋገር፣ አንድን አረፍተ ነገር፣ አንድን ታሪክ እንዴት አድርገን ነው የምናሳድገው ነው። በዚሁም ላይ ቋንቋችን እየተማርን ነው። ሁለተኛ ምሳሌ
የአረፍተ ነገር ወይም የአገላለጽ እድገት ሁለተኛ ክፍል ምሳሌ። ይህ ምሳሌ ወይም ልምምድ ከክፍል አንድ ጋር ተመሳሳይ ነው። ምንም ድጋሚ ማብራራት አያስፈልግም። ልዩነቱ የቋንቋ ልዩነት ነው። ማለትም የመጀመሪያው በሌላ ግስ ነው የተሰራው፣ ይሄ ደግሞ በሌላ ግስ ነው የተሰራው። ስለዚህ ባጭሩ አነብላችኋለሁ ማለት ነው። አንደኛ አረፍተ ነገር መርድእ መጻ፣ ባለቤቱ አልተቀየረም፣ ያው ተማሪ ማለት ነው። መርድእ መጻ ወይም ብእሲ ማለት እንችላለን፣ ሰው መጣ ማለትም እንችላለን። መርድእ መጻ፣ ተማሪ መጣ። የምን ተማሪ ነው? ተማሪ መጣ ብለናል። አረፍተ ነገር ሰርተናል። አንቀጽ አለው፣ ባለቤት አለው፣ የተሟላ አረፍተ ነገር ነው። ነገር ግን ጥያቄን ያስከትላል። የምን ተማሪ ነው? መርድአ ቅኔ መጻ። ሁለተኛው አረፍተ ነገር ላይ ተማሪው የምንድን ነው? ምን አወቅን? አሁን የቅኔ ተማሪ መጣ። ከየት መጣ? መርድአ ቅኔ መጻ እምነ ጎጃም። የቅኔ ተማሪ ከጎጃም መጣ። እንዴት መጣ? መርድአ ቅኔ መጻ እምነ ጎጃም በእግሩ። የመጣው በእግሩ ነው። ገንዘብ አልነበረውም። በመኪና መምጣት አልቻለም። በአይሮፕላን መምጣት አልቻለም። በእግሩ መጣ። የቅኔ ተማሪ ከጎጃም በእግሩ መጣ። ያካሄዱ ሁኔታ እንዴት ነበረ? በእግሩ መጣ። እንዴት መጣ? እየሮጠ ቀስ እያለ። በምን አይነት መልኩ መጣ? መርድአ ቅኔ መጻ እምነ ጎጃም እንዘ ይረውጽ በእግሩ። የቅኔ ተማሪ ከጎጃም በእግሩ እየሮጠ መጣ። ስለዚህ እንዘ ማለት እየ ማለት ነው። እየሮጠ ሲ ሳ ሁሉ ይሆናል። እንዘ ይሰቲ ሲጠጣ፣ ሲመጣ፣ ሲሮጥ፣ እየሮጠ ብዙ አይነት ትርጉም አለው እንዘ። ስለዚህ እዚህ ላይ ግን እየ ማለት ነው። እየሮጠ መርድአ ቅኔ መጻ እምነ ጎጃም እንዘ ይረውጽ በእግሩ፣ በእግሩ እየሮጠ መጣ ብለናል። ስለዚህ ይሄም ከአንደኛ እስከ አምስተኛ ያሉት አረፍተ ነገራት ልክ እንደ መጀመሪያው እንዴት እንደሚያድጉ ጥያቄ መፍጠር አለብን ራሳችን። ስለዚህ ልምምድ ብናደርግ መልካም ነው። ከዚህ በላይ በአንደኛ ምሳሌ ከአንድ እስከ ሰባት በተጠቀሱት አረፍተ ነገራት ውስጥ ለሚገኙት ቃላት ሙሉ ማብራሪያ የእያንዳንዱን ቃል ሙያ በአትኩሮት ይመልከቱ ይላል። የተጻፈውን ነው ማነብላችሁ። ማብራሪያ ከዚህ በታች አለ፣ ያንን ማነብላችኋለሁ። ዋናው እዚህ ላይ ላስታውሳችሁ የምፈልገው ግን ጽሑፉ፣ ሁሉም ጽሑፍ እዚህ በደንብ የተብራራውን ነገር በብሎግ ላይ ነው ፖስትም አደርገው። ስለዚህ እዚያ ሄዳችሁ ታነባላችሁ። እንደዚያ ካልሆነ ግን በቪዲዮ የተዘጋጀው ብቻ በቂ አይደለም፣ በጽሑፉ የበለጠ ማብራሪያ አለው። ስለዚህ አንደኛ በሚለው ብሎግ ሄዳችሁ ማየት መቻል አለባችሁ። አደራ። በሁለተኛ ምሳሌ ስር ያሉትም ከአንደኛ ምሳሌ ጋር ተመሳሳይ ናቸው፣ በቃላት ትርጉም ብቻ ነው የሚለያዩት ብለናል። ስለዚህ አሁን ማብራሪያውን እናያለን። ከአንደኛ እስከ ሰባተኛ ከላይ ያብራራሁላችሁን አሁን የማብራራላችሁ ሙያቸውን ነው፣ የቃላቱን ስራ ነው፣ የስራ ድርሻ ከዚህ በፊትም እንደምናውቀው ማለት ነው። የመጀመሪያው ጥያቄ፣ ጥያቄውን እዚያ ላይ ታነባላችሁ ብያችኋለሁ፣ እንደገና አልደግምም። እንዴት ነው መርድእ መጻ የሚለው ማለት ነው? የአረፍተ ነገሩ ባለቤት መርድእ ነው። አእመረ ማሰሪያ አንቀጽ ነው። አንደኛው ጥያቄ የአረፍተ ነገር ባለቤትና ማሰሪያ አንቀጽ አለው። ሁለተኛው ጥያቄ የአረፍተ ነገር ባለቤት ማሰሪያ አንቀጽና ተሳቢ አለው። ባጭሩ አነብላችኋለሁ። አንደኛው አረፍተ ነገር መርድእ አእመረ የሚለው ባለቤትና ማሰሪያ አለው። የአረፍተ ነገሩ ባለቤትና ማሰሪያ አንቀጽ አለው ማለት ነው። መርድእ የአረፍተ ነገሩ ባለቤት ነው። አእመረ ማሰሪያ አንቀጽ ነው። ሁለት አካላት አሉት ማለት ነው። ሁለተኛው አረፍተ ነገር መርድእ አእመረ ልሳነ የሚለው ባለቤት ማሰሪያ አንቀጽና ተሳቢ አለው። ስለዚህ ሶስት አካላት አሉት ማለት ነው። መርድእ ባለቤት ነው። አእመረ ማሰሪያ አንቀጽ ነው። ልሳን ተሳቢ ነው። ሶስተኛው አረፍተ ነገር መርድአ ግእዝ አእመረ ልሳነ ግእዝ የሚለው ነው ማለት ነው። ባለቤት አለው፣ ማሰሪያ አንቀጽ አለው፣ ዘርፍ አለው፣ ተሳቢ አለው፣ የተሳቢ ዘርፍም አለው። አራት አካላት አሉት ማለት ነው። አራተኛው አረፍተ ነገር መርድአ ግእዝ አእመረ ልሳነ ግእዝ ተሚህሮ የሚለው ማለት ነው። ባለቤት አለው፣ ማሰሪያ አንቀጽ አለው፣ ዘርፍ አለው፣ ተሳቢ አለው፣ እንደገና ሌላ ዘርፍ አለው፣ ቦዛ አንቀጽ አለው። ስድስት አካላትን ይዟል ማለት ነው። ሐረጎች ሊሆኑ ይችላሉ። አምስተኛው አረፍተ ነገር ስምንት ወይም ዘጠኝ አካላት አሉት። ባለቤት አለው፣ ማሰሪያ አንቀጽ አለው፣ ዘርፍ አለው፣ ተሳቢ አለው፣ ዘርፍ
እንደገና ሌላ ዘርፍ ማለት ነው አለው አንቀጽ አግባብ ያግባብ የወደቀበት ወይም አግባብ ያረፈበት ዘርፍ አለው ማለት ነው መርዳአ ግዕዝ አይመር ልሳነ ግዕዝ ተሚህሮ እምና አውደ ጥናት የሚለው ነው ስለዚህ 8 ወይም 9 አካላት አሉት ማለት ነው ስድስተኛው አረፍተ ነገር 11 10 ወይም 11 አካላት አሉት ባለቤት አለው ዘርፍ አለው አንቀጽ አለው ተሳቢ አለው ዘርፍ እንደገና ሌላ ዘርፍ ማለት ነው ቦዛ አንቀጽ አለው አግባብ አለው አግባብ የወደቀበት ቃል አለ ዘርፍ ሌላ ተጨማሪ ዘርፍ ማለት ነው አግባብ የዘርፍ ዘርፍ አሉት ማለት ነው ስለዚህ 10 ወይም 11 አካላት አሉት 10 ወይም 11 የሚሆኑት ወይም ይያልን ያለፈው አውደ ጥናት የሚለው ነው አውደ ጥናት አንድ ላይ እንደ ስም ከወሰድ ነው እንደ አንድ ቃል እንወስደዋለን ነገር ግን አውድ የተለየ ነው ጥናት ደግሞ የተለየ ነው ስለዚህ እንደ አንድ ከቆጠር ነው 10 አካላት ይኖሩታል ማለት ነው ስድስተኛው ሰባተኛው አረፍተ ነገር 11 አካላትን ይዟል ባለቤት አለው ዘርፍ አለው አንቀጽ አለው ተሳቢ አለው አጫፋሪ አገባብ ማለት ነው ወነው ተሳቢ አለው ዘርፍ አለው ቦዛ አንቀጽ አለው አገባብ አለው እንደገና አገባብ የወደቀበት ወይም ያረፈበት አለ ሌላ ዘርፍ አለ አገባብ አለ የዘርፍ ዘርፍ አለ ሲነበብ መርዳአ ግዕዝ አይመረ ልሳነ ግዕዝ ወቅኔ ተሚህሮ እምና አውደ ጥናት ዘግዕዝ የሚል ነው ሁለተኛውን ምሳሌ በዚህ አይነት መልኩ ማየት ትችላላችሁ እግዚአብሔር አምላክ ማስተዋሉን ያድለን